أيهون مالك قرطني هي كمنا ملا عالم عندك أنت ما بقولتي يا كونو يدنا أرسل أمدني هاكي من تزاز تكأمة دب الدوس تجاب أرك هزل وميت أنا مزور أباب جرجع دانو أي لازم بيجي جنزب ساعتا بشتاو ينسى بنيا أنا من دونه دولا أرسل أمي أسارك بني يدي ويتا تا كامي وش ببيت كريستيان مينورونجي عندك من أي ستاتشوم يتقربت عندن فريس ستاتشوم يالتا قررتو تنداني انبيتان ياوانو قسلاتشون عن تلتلو ينورانو منجز تفكره زاري متاكمالو زاري مدنالو منجز تتالان يالف لو يحسوالو آو منجز تبال لبت هاگر هج بال لبت هاگر اي ينورا مان نمال سمو يالا زيگا مانو نيا مارا بخون نونجي تغري بخون ويس ورمو بخون اتاكم نبرو سلام ودي أمر ميديا بيت سوو تشاتشن ندمنا اللهجو بيا اللهجو بسلامة تشيبزان نلالن لزاري بنكدا ساعات تشن أتو منجستو عندو عالم نيزان اللهجو متنال أتو منجستو عندو عالم كنيا غارا يميادر كوبت كويتا ويمدك مرسا قد أتشو مني مسلال يميلون سكا برنامج تشن فتسامي درس كنيا غار كا كوياتشو يمت ملك كتو تنومي هونو برنامج تشنن شانالا تشنن لايك سبسكرايب نا شير بمادرك ليلو برنامج تشن بك اللهم يدر سواتشو سلام ታደርጉ ጅጋድ ገና መሰግናለን ወደ እንግዳችን አልፋለን እንደምናሉ አቶ መንግስቱ እግዚአብሔር ይመስገን ደህና ነው እግዚአብሔር ይመስገን እየበረቱ ነው አሁን እግዚአብሔር ይመስገን በእግዚአብሔር ኃይል አለው ተመስገን ዛሬ እንግዲህ ወደኛ ወደ ቢሮአችን መጣው የማወራችሁ ጉዳይ አለኝ ብለዋል እስቲ ጉዳዩን ከመጀመሪያው ጀምሮ እንስማው ምንድነው ጉዳዩ ምንድነው የገጠመው እኔ መንግስቱ አንዱ አለ መንግዳ ሲባል የደ ተጠቂ የደው የበሽታ ተጠቂ ነኝ የስጋደው ማለት ነው ተጠቂ ነኝ 97 ጀምሮ ካብራጣቴ ላይ ይቆስላል ያው ይለውጣል በመንግስት ያው ጀግሬንድ ቆረጥ አራርት ሆስፒታል መላው አፍሪካ የሚለው ይወሰንብኛል በግልም የስጋደው ህክምና እንዳለብኝ በግል ዶክተሮችም ተነግሮኛል 3 ጊዜ ይግባኝ ተመጀመሪያ ደረጃ ስተ ጠቅላይ ሚኒስትር ወይ ካሳይ ከፈለኝ ወይ ህክምና ይሰጠኝ እኔ እንደ አልቆረጥም እንደማንኛውም ሰው ደይ ህክምና መላው ያለም አንድ ቀን ታሞ በሁለት ያቀኑ ይድናል ማዳኑንም ማውቃለሁኝ እና እኔ አምራሽ ግበሬ ነበርኩ እና የታደር ቀልብ አምራቸው እንኳን መሰጥ ሰው ነኝ ሰርቼ መበላ ሰው ነኝ ስለው ማበራ ፈርድ ቤት ታክሞ ድኗል አለ የአቃቤ ብረዛንት አስተዳደር ምክትል ካሳ ይባላል እሱ እንዲው ታክሞ ድኗል ብሎ እሱም ደብድቦ መዝገቡን መዝገብ ያስቀመጠ ነው አሁን እንደነ የሚደብደቡ በቃ ደዌ ህክምና እየሄድኩኝ ስጫቀጨኩ ይሰጠኝ እንደሰረኛ ሰው እንደማንኛውም ልታከም እኔ መቆረጥ አልፈልግም ህክምናውን ማዳኑን ማውቃለሁ ስለው በቃ አንተ እየመጣጫው ጥቀይ በማለት እሱም በመደብደብ በመደብደብ ከዚያ የመጀመሪያው ክስ 30 ሺህ ብር ተቀብዬ እንድታከም የሁለተኛው ክስ 1 ሚሊዮን ብር ይከፈልኝ የሶስተኛው ክስ እናንተ ባላችሁት ይከፈልኝ ወይም ይሄ ሁሉ አይከፈልኝ ህክምናውን ስጡኝ ህክምናውን ነው ፈልግ ብዬ ስከስ ሰብል የምትባላለች 84 አየር ጤና አካባቢ ነው እኔ እዚያ እርዳታ ሰጭ ስንዴ ላይ አውራይ ሰቃይ ነበርኩኝ እሷ ደበደበችና እዛ ሆስፒታልም እንዳሰድ አንተም ድንሃል አሉና ፍርድ ቤቱም ሁሉም የስር መዝገቡን ሰርዞ ይግባይ በለለው እኔ እዚህ ጀግሬ ላይ እንደ መቆረጥበት ላይ አልፈርምም የፈለገው አንቃቹ ጣሉኝ አልፈርምም እናንተ ወስናችሁብኛል እኔ ማውቃታለሁ ያስጀም እዚ ላይ እግሬምቺ ዋንጫ ቆርጥ ያስጭም ተወስናብኛል እግሬ በዬ አልፈርምም በዬ ከ97 እስከ ዛሬ ቆየሁኝ አቶ መንግስቱ ሐኪም ነው እግሮ ይቆረጥ ያለው አይደለ ሐኪም እግሮ ይቆረጥ አለ የሚደበድቦት አሁን ቀደም ሲልም አንድም ሰው ደበደበኝ ብለዋል ኤልሳስ የምትባለው ለምን እንደው ዱላ እርሶ ላይ የሚያሳርፉበት ምክንያት እንግዲህ እኔ ስንደበድበው ይቆረጣል ይፈራል መስሏቸው ነው
እኔ ደግሞ ዓለም ቆረጥ ፈልጋለሁ ሰው ሁሉ ላይ የተቆመጠው ሳይ በጣም ይዘገነነኛል እኔ ታክሜ ድኜ ስራ ለመስራት የመንግስት ያለኝ ለመስራት ዘመቻ ለመሄድ ሙዚቀኛ ለመሆን ፈልጋለሁ እንቢተኛ ነኝ ማለት ነው እሱ አንድ ወር ዲዲስና ላምቢረድ ላንድ ወር ደሜ ትክክል እንዲሆን ነው የሰጠኝ بلزانت بلسلي دغمون بلسلي 500 غرام يميلو اون اجي لا يغل دكتور بروك تسفا يبالال اسو ياززلي مولو كمنا سوست غنزب اطالو ملسو يدرقنا غري يدننا غنزب ساطا ياكمنا سيقارص يا دبي بشتا اندغنا ياقصاصلنا يلوطنا يابلاشينال اكلاتين معناتنو ايه كمنا ما دانون اوقيوالو زاريم اكو بيسطاي زاريم غنزب باغي እኔ እድናለሁ ይሄ ህክምና የሰው ልጅ አልቆረጥም ካለ እንደማንኛውም ሰው በፍርድ ቤት በሚኒስትር በፌደሬሽን በጠቅላይ ሚኒስትር የተከራከርኩበት 4064 ምቆረጥበት መዝገብ ነው ይሄው ዘላይ ጠቅሳል ምቆረጥበት ሆኖ እኔ ሙዚቀኝ በሙዚቃም በፍከራም ያርበኛ ፈካሪ ነኝ አይሆንም አልቆረጥም ስል የተከራከሩበት በከፍተኛ ፍርድ ቤት 937 መለየው 15 ነው ወጥሩ ማለት ነው በአጣሪ ጉባኤም 226 መለየው 17 ነው የዚያ 15 ነው የዚያ 17 ነው የሚል በጠቅላይ ሚኒስትር ቦስጣ ያመላለስኩበትም ይሄሮት ነው የሚል ይሄ ሁላ አይሆንም አልቆረጥም ይሄ ህክምና መላው ዓለም አንድ ቀን ታሞ በሁለትያ ቀኑ ይድናል ይሄ ህክምና እኮ ያድናል ያልሆኑ ሰዎች ናቸው የሚቆረጡ እኔ እኮ ወይም እርዳታ ጠይቄ መላው ዓለምን መታከም ይችላልው እናንተ ከመንግስትነት የምታወጡ ይከወነ ድምጤን መስጠት አለብኝ ለዓለም እኔ አይሆንም ስላቸው ደብድበው ፍት በለለው የስር መዝገቡ የሶስቱ ዳኞች የማይነበባል እያሉ የጠቅላይ ፍርድ ቤት ህዝብ ምክር ቤት አይገባም ውጭ ሀገር ህግ አይታከም ብሎ ነው የፈረደ ይሄንም ያረገ የሰበሩ እኔ ፊደ ነፃ መረክ እንኳን ተሰጥቶኝ የመጀመሪያ ደረጃን እጁን ካፍ ላይ ማረግ ይችላልው እንዴት ብላችሁ ብትጠይቁኝ እጁን ታፍ ላይ ማረገው የዴው ህክምና ሳደነግግ እንዴት መጨፈር ተቻለ ማለት እኔ በቃስና ጥራሳለኝ በህግ ለመክሰስ ማለት ነው ግን የትኛው ዳኛ ሆኖ የትኛው ፌደሬሽን የትኛው ጠቅላይ ሚኒስትር ይቀበለኝ እና ከፌደሬ ተማብራዊ ፍርድ ቤት ደርሼ ወረዳ ከወረዳ ደርሼ ቀበሌ ከቀበሌ ደርሼ ከፍተኛ ተከፍተኛ ፌደሬሽን የፌደሬሽን መዝገብ 30 መዝገብ ነው ያለኝ የተከራከርኩበት መዝገቦች 3000 መዝገብ ነው ያለኝ ይሄ ብቻ አይደለም ባህር ዳር ፉነተ ሰላም ላይ እኔ እንዴት ልቆረጥ እንዴት መታቆይ ሰው ልቆረጥ ብዬ እዚያ ላይም ተዚህ የበለጠ መዝገብ አስቀምጫለሁ ተዚህ የበለጠ መዝገብ አስቀምጫለሁ በማስረጃ እና እኔ ከዚያም ከዚያም ሚኒስትር ከዚያም ፍርድ ቤት ከዚያም መንባ ጠባቂ ሁለት ተዚህ መንባ ጠባቂ ጻፈ አቶ መንግስት አንዱ ዓለም የስጋዴ ህክምና እንዲያገኙ በቤታችን ብዙ ጊዜ እየተመላለሱ ስለጠየቁን በሰላም ስለጠየቁን ህክምናው እንዲጀመርላቸው ካልሆነም ግልባጩን እንድትመልሱ ሲባል አረት ሆስፒታል እንቢሰኛ በመሆኑ ሳይመልስ ቀረ እኔም የህክምና አይነት ሳላገ የቀረው እኔ ሚኒስትር ደርሼ ከፍተኛ ደርሼ ፌደሬሽን ደርሼ አጣሪ ጉባኤ ደርሼ ወደ ወረዳ ወደ ቀበሌ ሁኘ ቆየሁኝ እና ዛሬ እኔ መንግስት ተዝብ ተመንግስትም ያወጣይ ተወነ እርዳታ ጥሪ ይያልሁኝ መላው ያለምን እርዱኝ ይያልሁኝ ለታከም መታከም ያምየልኝ ይያልሁኝ መታከም ይችላልው መንግስት ተፈቀደልኝና እናንተም ጠበቃ ሆናችሁ ምትረዱኝ ከሆነ አሁንም ድጋሚ እንላችሁ እኔ ተረተረት አውቃለሁ አረከዘል ወሚ ጭነ መዘወር እባብ ጀርጋዳ ነው አያዝም በጅ ነገርኳት የልብ ላስኮኔ ወዳጅ የወፋ ዘንተኛ የቡላል አርጋጅ መቼም ስራ የለኝ እሷላ በጃጅ ማለት ስለ ፍቅር ይመስለኛል
ተበረካ ሄዶ ወንድሙ ቀርቶበት የያዘው መሳሪያ መውጃው ተሰብሮበት የታጠቀው ጥይት ሙሊያው ከሽፎበት ከዛፍ ላይ ቢወጣም ተለመሸሸበት ተደንጋይ ቢቆም ተፈነገለበት ምን ይመልሰዋል ጊዜው ሲከፋበት ተቀበያጣው ነው ኢትዮጵያ ላይ ጥሩ ነው አቶ መንግስቱ እንደው ተምረዋል ትምርት እኔ ቅንጭላቴ ነው የሚያነብ የኮምፒውተር ጽፎች አነባለሁ የጂ ጽፈት ያቅተኛል ቅንጭላቴ ከምንም በላይ ያነባል መልካም አሁን የምጠይቀው ጥያቄ ከ1997 ዓመተ ምህረት ጀምሮ ነው እግሮና እጆ እንዲቆረጥም ለዚህ ጋር ያነበብኩት አለ ለፍርድ ቤቱ አቤቱታ ያቀረቡበት ወር የክስ ዝርዝርም ይላልና ከ1997 ጀምሮ ረጅም አመት ነው ወደ 10 ምናምን አመት አካባቢ አይደለም ይሆነው አዎ እስከዛ ድረስ አሁን እንግዲህ አንድ እግሮ ነው በጣም እንደማይወቆ ነው የተጎዳው ሁለቱም ሙላ ለምንድን ነው እርሶ ሐኪም አይቶት የሐኪሙ ቦርድ አይቶት ይሄ እጅና እግሮ እንደዚህ ካልተደረገ ለጤናው ያሰጋል ብሎ ነው አይደለ ሐኪሙ ይሄንን ነገር ያዘዘው እርሶ ለምንድን ነው የፈሩት ወደ ሰውነቱ እንዳይሰራጭና በህይወት እንዲቆዩ ታስቦ ይመስለኛል እንደዚህ ተደረገው እርሶ ለምንድን ነው የሐኪሙን ትዕዛዝ ተቃውመው ድብድብ ውስጥ የገቡት እዚህ ላይ ማለት ነው እኔ ደዌ ህክምና የግል ዶክተር መስራተ ገብርኤል ላይ እርተፍሻል ዶክተር ማለት መንግስት ያወቃቸው ናቸው ይሄን ህክምና በቂ አርጉ የሚሰጥ ብሩክ ተስፋ የሚል መንግስት ያወቀው ዶክተር እዚ ላይ ጽፎታል ይቺን አንድ አንድ ፍሬ የውስጥ ደውዬ የላይ ደውዬ አለብህ ይሄው እዚ ላይ ማዘጃው ማለት ነው ማዘጃው ላይ አለብህ ብሎ አንድ አንድ ፍሬ ስታከም በጣም ያድናል መላው ያለም እንደሚያድን ይው ዘጠሻ ነው ወይስ ህመሙን ያድናል መድኃኒቱ በጣም ይረዳኛል የዚ አይነት ህክምና በጣም ይረዳኛል ገንዘብ ሳጣ በሽታው ይነሳብኛል ገንዘብ ሳገኝ በነጋዴ የተሰጠውት መረጃ 40 መረጃ አለኝ የመጀመሪያ ደረጃ ፍርድ ቤት ታክሞ ድኗል ያለበት 40 መረጃ በግለሰብ እየፈለክ ታከም ያንተ መንግስት የለህም እኔ በግለሰብ እየፈለክ በህትም ቦታ እየፈለክ መዳነች ቤቶች ተጠቀም የሚል 40 ማስረጃዎች እው እየታሽጉ የተቀመጠ 40 ማስረጃ እንዲቆጠም ይሄ በግል ይርኩበት አለርት ሆስፒታል ነው ያለው አዎ አለርት ሆስፒታል እንዲያ ሲለኝ ይሄ የግል ዶክተር እንትን የግል ሳይሆን የመንግስት ዶክተር ነው ወደ መስራተ ገብርኤል ሲሄድ በራጅ መዝገብ በቁጥር መዝገብ ይሄን የመሰለ ያለብህ አለኛውም የውሳኔው መሰረት ሳላሳየው እስቲ ያውቅ እንደው ያውቅ እንደው ዝም ይልህ ዳልሁና ያልኳትን ህክምና ወጣ ያ ዶክተር ሊጨበጨብለት ይገባል ብሩክ ተስፋ ይባላል ስራተ ገብርኤል ዘፊት ለፊት ማለት ነው እሱ ላይ ስሙም አለ እሺ አቶ መንግስቱ አሁን ከ1997 ጀምሮ ረጅም ጊዜ በዚህ ህመም ተጠቂ ነው ተርሶ አዎ አሁን ምንድነው እንደ አዲስ ከመንግስት የሚፈልጉት ነገር አስራ ምናምን አመት በኋላ ስለመጡ እስከዛሬ ዝምታው ለምን ነበር አሁንስ ምን አዲስ ነገር ተከስቶ ነው ሚዲያ ላይ መተው ህዝቡ ድምጼን ይስማ ሰው ተረዳኝ አሳክሙኝ ሊሉ የቻሉበት ምክንያት ምንድነው እኔ አሳክሙኝ የምልበት 3000 ደብዳቤ ተማህበራዊ ፍርድ ቤት እስከ ጠቅላይ ሚኒስትር እስከ ፌዴሬሽን የተከራከሩበት አለ ወይም ካሳ ይከፈለይ ወይም ህክምና ይሰጠይ ብዬ ተከራከሩበት እኔ መንግስት ሲጠላኝ እርዳታ ጥሪ ብዬ እንኳን መንግስት ተፈቀደ ዛሬ መታከማለሁ ዛሬ መድናለሁ አ መንግስት ይጠላኛል ብለው ያስባሉ አዎ ለምን ይሄው እንግዲህ የመጀመሪያው ወያኔ መለዜና ይሄን ነው ሲሰራ የቆየ ሰዎችን እየቆረጠ ህክምናውን የልጅሽ ማሳደጊያ ሲያድግ ነው የቆየ መንግስት ሚረዳይ ተሆነ ዛሬ መታከማለሁ መንግስት ማረዳይ ተሆነ ደግሞ ድምጤን ለመላው ያለም አልቅሽ ደሙን እባካችሁ እናንተ ተጠበቃ ሆናችሁ እርዳታ ጥሪ እላለሁ እርዳታ ጥሪ የምለው ነገ ልጆች እንዴት ነው የሚሆኑ የደዌ ታካሚዎች በቤተ ክርስቲያን ነው የሚኖሩ እንጂ አንድ ህክምና አይሰጣቸውም የተቆረጡት አንድ አንድ ፍሬ ይሰጣቸዋል ያልተቆረጡት እንደኔ እንቢተኛ ሆኑ ቁስላቸውን አንጠልጥለው ይኖራሉ እና እኔ እርዳታ ጥሪ ለመላው ዓለም ለኢትዮጵያ ህዝቦች ብዙ ሰዎች አሉ ለነፍሳቸው የሚጥሩ
وش أجرم يالوت إيه تلو كولين أرداتا تري بلاشو إندتاكم نمو فلقو منكس دمو تقبعين نتون أجر أدر نتون تسستا إيو أجريتو ديمقراسية فتاوي زي جنت يلاتم أسد بوليتيكا وشيت شلمان يالات إيه مرجع يا سيال إنجدي إني منكس تكاللين ايو امارا مالت اندزي نو اني امارا بهون نو انجي تغري بهون ويس ورمو بهون اتاكم نبره امارا بيبيتاو يجدلان اندزي هونال امارا اندزي نو ميغطمو اني تاكمي بمنغستو يا لماريام جيجي امراش غبر ينبركو بي يقدم تقشوالو 10 كنتال طيف مولا سبيه 10 كنتال طيف تال مولا وسو لا مسجن سايكون اغرف نبره يا هولو مساريا بمس ኢትዮጵያ ያለ መሳሪያ የተለወጠበት የኔ መግረፊያ ነው ሆነ ደየክምና በጻንነቴ በመንግስቱ አለ ማርያም ጊዜ አሳደተኩስ ለበልባል ሆነክ ያንበሳ ግልገል ሆነ የጫካ ነብር ሆነ ተኩስ ብለው አሳድገው ወታደር ነበርኩ ወታደር ነበርኩኝ አዎ ወታደር ነበርኩኝ ዛሬም ድምጤን እሰጣለሁ አየር በሰማይ ሲንደቀደቅ ሳንጃ በሳንጃ ሲመሻለቅ አየር በሰማይ ሲፍለቀለቅ ታንኩ በመሬ ሲንደቀደቅ መንግስ ነበር የጦሩለት መንግስት አንዱ ዓለም የሜዳ ጉብር ሲደነብሩ የማይደነብር መንግስት አንዱ ዓለም ብሎ ቢልሳ የጫካ ነብር የዱራን በሳ መንግስት አንዱ ዓለም ደጋ ለደጋ ይበቅላል ገብስ አፈር አልብሽው አፈር ለልበስ ደጋ ለደጋ ይበቅላል ቆባ ትልቅ ሰው ደፋ እንደቆረባ የሚለው አጣሪ ጉባኤ ላይ ይቺን መረጃ ሳወጣስ ትርጉም ያስፈልገው ማለት እንዴት ትርጉም ያስፈልገኝ እንዴት እንደማንኛውም ዜጋ ሚኒስትር ነው ፍርድ ቤት ነው ማንኛውም ሰው ሊወስንልኝ አልቻለም እኮ እሱም ትርጉም ያስፈልገውም የታችኛውም ድኗል አለ የበላዩ የመጨረሻው ሰበሩ ደግሞ ህዝብ ምክር ቤት አይገውም ማለት ትርጉሙ ምንድነው ግማሽ ህዝብ ምክር ቤት ይታከም ብሎ ሊወስን ይችላል እኔ ስገባ ማለት ነው ግማሹ ደግሞ ወይ መዘግነት የለም ኢትዮጵያ ላይ ብሎ ሊወስን ይችላል ለምን ህዝብ ምክር ቤት በማስረጃ የመጀመሪያ ደረጃ ፍርድ ቤት ሲያጠፋ ለምን አልገባም በይግባኝ ይሄ ቅርታ በጣም አለብኝ እና እኔ ሰበድያለሁ እርዳታ ጥሪ ብዬ ልታከም እንበያናብስሽ ደሜናብስሽ ቆይቻለሁ መልካም አሁን ባጭሩ ምንድነው ከኢትዮጵያ ህዝብ የሚፈልጉት እኔ ኢትዮጵያ ህዝቦች የምፈልግ መላ ዓለም 12 መንግስታት እርዳታ ጥሪ ብላችሁ እግሬን እንድዚህ ቀርጡኝና እግሬን ይሄን መልእክት ይሄን መረጃ እንድታስተላልፉልኝ መታከም ነው የምፈልገው ነው የሚል መታከም እፈልጋለሁ መንግስት የሚያሳክመኝ ተሆነ መንግስት ያሳክመኝ መንግስት የሚጠላይ ተሆነ እርዳታ ጥሪ ብላችሁ ያው እንድታከም ነው የምፈልገው አሁን በምንድን ነው የሚተዳደሩት እርሶ እኔ በልመና ነው የምተዳደረው ቤተክርስቲያን ናት የምታሳድረው ደውዬ በሽታ ያለበት ጣርቃን ሰማያት ናት የምታሳድራቸው በልመና ነው የምኖር እስቲ አንተ ዘርዘር አድርገው ካለህም ቅርበት አንጻር የጉዳዩን አይነት ነገርን እሺ አመሰግናለሁ የአቶ መንግስቱ የስጋ ደዌ ህመም ተጠቂ ነው እና የስጋ ደዌ ህመም በጣም ከባድ ነው እግሩ በጣም ቆስሏል በህመሙ እየተቃየ ነው ያለው መታከም አለበት እንግዲህ ወደ አለርት ሆስፒታል ሄዶ ህክምና ጀምሮ ነበር ህክምናው ከጀመረ በኋላ ምናልባት የሐኪሞቹ ትዛዝ ሊሆን ይችላል እንዳልሽው ይሄ የሙያ ጉዳይ ነው ይቆርጥ አይደለም እነሱ ተቆርጥ ብለው ያው ከሐኪም ቤት እንዲወጣ እንዳደረጉት ነው እሱም ይናገረው እሱ ደግሞ መቆረጥ አይፈልግም ካለ መብቱ ነው አልፈርምም ካለ መብቱ ነው አይደል እንዴ ነገር ግን ሌሎች ህክምና አማራጮችን መውሰድ መብቱ ነው የህግ መንግስታዊ መብቱ ነው ዲሞክራሲያዊና ሰብአዊ መብቱም ነው በህይወት የመኖር መብት ስላለው ማለት ነው ነገር ግን ሲያመው ወደ ህክምና ተቋሙ ሄዶ እንዳይታከም አድርገውኛል ነው የሚለው ህክምናውን ከልክለውኛል ባይቆረጥም የስጋ ደዌ ህክምናን እድሜ ልክ ማግኘት መብት አለው በአለርት ሆስፒታል ደግሞ የመላው አፍሪካ ሆስፒታል ነው ከሌሎችም የውጭ መንግስታት እርዳታ ያገኛል የደዌ ተጠቂዎች እንደዚሁ በነጻ እንዲታከሙ ያደርጋል ማለት ነው ነገር ግን አሁን ቢያንስ ከ97 ጀምሮ ወደ 17 18 አመት አካባቢ ነው ከ98 በኋላ በሆስፒታሉ ምንም አይነት ህክምና አግኝቶ አያውቅም ማለት ነው
ለምን እኮ እንዳይገቡ የተከለከሉ ነው ወይስ ሳቸው ቀርተው ነው? የመጀመሪያውን ህክምና እንደጀምሮ እንግዲህ እነሱ ተቆረጥ ይሉታል መሰለኝ። ከዛ ከወጣ በኋላ ወጥቶ ፍርድ ቤት ከሳል። ተቆረጣሉ ይምላው? አዎ ፍርድ ቤት ከሶ እስካሁን ድረስ ያወጣሁትን ወጪ ልትከፍሉኝ ይገባል ነው። ኪሳራ ከሰር ያለው ይሄንን ልትከፍሉኝ ይገባል። ሲቀጥል ደግሞ የሞራል ካሳም ያስፈልገኛል። እስካሁን ድረስ በየቀኑ የማገኘውን ገቢ አጥቻለሁ በዚህ በሽታ ምክንያት ይሄ በየመሰለ አጀንዳ ይዞ ያው ፍርድ ቤት ሄዶ ነበር ማለት ነው። ያዝህና ሐኪሞቹ ይቆረጣሉ። እሳቸው አይ አልቆረጥም አሉ። ከዛ እንዳይገቡ ተደረጉ። እዚህ ጋር የሞራል ካሳው ምንድነው? እስቲ አብራራልኝ። ከ2002 ላይ ነው እሱ ክስ የመሰረተው ማለት ነው። 98 ላይ አካባቢ ህክምና ሳያገኝ እስከ 2002 ድረስ የቆየበትን ጊዜ ህክምና ሳላገኝ የቀን ገቢ አጥቼ ቆይቻለሁኝ። እየለመንኩ ነው የምተዳደረው። ለዚህ ደግሞ ተቋሙ ህክምና ስላላደረገልኝ ነው። ለዚህ የሞራል ካሳ ያስፈልገኛል የሚል ክስ ነው። እኔ በዚያ ላይ እንትን ሞራል ካሳ ይገባዋል አይገባዋል የሚል ሐሳብ ለመስጠት አልችልም። ምንድነው ህክምናውን የማግኘት መብት እንዳለው ግን መናገር ይችላል። በቃ እሱ ግደለ። አዎ አለመቆረጥ መብቱ ነው። አልቆረጥም ካለ መብቱ ነው። ሌሎች ቢያንስ ሲያመው ይሄደ እንድታከም መፍቀድ ያለበት ተቋሙ። ይሄ ተቋሙ ስህተት ነው ብዬ ነው ማምነው። በዚህ ፍርድ ቤቱ የወሰነው ምንድነው ተቋሙ ነፃ ሆኗልም ብሎ ነው ለፍርድ ቤት ማስረጃ ያቀረበው። ድናዋል። አዎ በ የእንትኑ የአለርት ጠበቃ አቶ ብስራት አመልማል የተባለ ጠበቃ በሱ በጠበቃቸው አማካኝነት ነፃ እንደሆነ እና ከበሽታው እንደዳነ ሰውየው ግን እግሩ እንደምታዩ እግሩ በቃ ፈርሷል። በጣም ከባድ ህመም ስታዩ እንግዲህ ሽታው እንኳን ምን ያክል እንትን እንደሚል አስቢው። ከሰዎች ጋር ማህበራዊ ግንኙነትም በኢኮኖሚው ላይ በህይወቱ ላይ ምን አይነት ችግር እንደሚፈጥር እኔ የስጋዴው በሽታ እንደዚህም በሱ ነው በደንብ ያወቅኩት ማለት ነው። ውሳኔ የመጀመሪያ ደረጃ ፍርድ ቤት ምንድነው የሚለው ተከሳሽ ሆስፒታል ያላግባብ ለከሳሹ ሲሰጥ የነበረውን የህክምናም ሆነ የመድኃኒት አቅርቦትን ለማቋረጡ ከሳሽ አላስረዱም። ይልቁንም ተከሳሽ ሆስፒታል ለከሳሹ ተገቢውን የህክምናና የመድኃኒት አገልግሎት በመስጠት ከነበረባቸው የስጋዴው በሽታ ነፃ እንዲወጡ ያደረጋቸው ለመሆኑ በተከሳሹ ማስረጃ ተረጋግጧል። ተከሳሽ ሆስፒታል ለከሳሽ ምንም አይነት የጉዳት ካሳም ሆነ የሞራል ካሳ ሊከፍል አይገባም። ምናልባት የጉዳት ካሳ የሞራል ካሳ የሚለውን እንተወውና አቶ መንግስቱ ከስጋዴው ነፃ ነው ብሎ ተቋሙ ማረጋገጫ ለፍርድ ቤቱ እንዳቀረበ ፍርድ ቤቱም ይህን ተቀብሎ እንደወሰነ ተከሳሹ በክሱ ምክንያት ሆስፒታሉ ማለት ነው በክሱ ምክንያት የደረሰበት ወጪም ሆነ ኪሳራ ካለ መጠየቅ ይችላል። እንግዲህ የሰውየ ለሆስፒታሉ ካሳ ሊክስ ማለት ነው በተበግልባጩ መዝገቡ ተዘግቷል ተመላሽ ይደረግ ይላል የመጀመሪያ ደረጃ ፍርድ ቤት። ይህንን ይዞ ከፍተኛ ፍርድ ቤት ሄዳ ማለት ነው ከፍተኛ ፍርድ ቤት ሲሄድ ይህኑ ነው የወሰነው። ተመሳሳይ ጠቅላይ ፍርድ ቤት ሲሄድም እንደውም ለሰበር ችሎትም አይቀርም የሚል ውሳኔ የሰጠው ማለት ነው። የህገ መንግስት ፌዴሬሽን ምክር ቤት የህገ መንግስት ጉዳዮች አጣሪ ጉባኤም ሄደ የህገ መንግስት ትርጉም አያስፈልገውም ይኸው መረጃዎችን በሙሉ ማየት ትችላለች ይላል። እንባ ጠባቂ የተወሰነ የተጻፈ ደብዳቤ ነበር ለሆስፒታሉ የጻፈው። እኔ የማያቸው ጥሩ ነው። አንደኛ አቶ መንግስቱ በመስሪያ ቤታችን በተደጋጋሚ እየተመላለሱ ቅሬታ አቅርበዋል። ስለሆነም እሳቸው የስጋዴው ህመምተኛ መሆናቸው ተመርምሮ ተረጋግጦ ካለባቸው ህክምናውን እንዳገኙ ከሌለባቸው ደግሞ ግልባጭ ለእኛ እንድትልኩልን የሚል ደብዳቤ እሷን ጥሩ ደብዳቤ ጽፈውለት ነበረ። እንባ ጠባቂዎች ማለት ነው። ከዚያ በኋላ ግን ተቋሙም እንደዚያ መልሶ ደብዳቤ ጻፈ አይመስለኝም። ህክምናውንም አላገኘም ማለት ነው። እንግዲህ ይህንን ይዞ ያልሄድበት መስሪያ ቤት ይህንን ይዞ ይሄ ሰውዬ ለ17 ዓመት አካባቢ በየመስሪያ ቤቱ በየፍርድ ቤቱ በየሐኪም ቤቱ የሚገርምሽ ቅድም እንደነገርኩሽ አለርት ፍርድ ቤት ነፃ ነው ብሎ
እንደ አቀረበው ሁሉ በሌላ በግል ተመርምሮ ስጋዴው እንዳለበት ተነግሮት መድኃኒት ውጭ እየገዛ እንዲውጥ ያንን እየዋጠ ካሁን ደርሷል። ሁለት ልጆች አሉት። እነዚያንም ልጆች ያሳደገው አሁን አንዱ 12 ያክል የማትሪክ ተፈታኝ ነው። ዩኒቨርሲቲ ናቸው ሁለት እንዲሁ ሞክሮ ነበር። ነገር ግን ከትምርቱም ጋር እንደዚሁም ከልጅነትም ያሉ መስራቶች ሊከብዱት ይችላሉና ልጆቹን በዚህ መንገድ እየለመነ ከዚህ አድርሷል። ሰውየው አሁንም ህክምና ያስፈልጋዋል። መንግስትም በየመስሪያ ቤቱ በአለርተም በጤና ሚኒስቴር ቢሮም ሄደናል። ያለ ይሄድንበት መስሪያ ቤት የለም። ፍትህ ሚኒስቴር ይላል አይመለከተኝም እኛ አስፈጻሚ ነን። እንባጣባቂ አሁን ድጋሚ ስንሄድ ይሄንን የማየት መብት የለንም አናይም። አይ ማስረጃ ይምጣ ካሉ በኋላ ምንድነው በቃ ፍርድ ቤት በሚል ሰበብ ፍርድ ቤት ጉዳዩን አይቶ እንደዚህ የተንጋደደ ፍርድ ወይ ሙሳኔ ወስኖ አልፏል። በቃ ሰውየው ነፃ አይደለም የደው የበሽታ ተጠቂ ነው። ምናልባት ህሊና ያላቸው የግል ባለሀብቶችም ካሉ እንደዚህ የውጭ መንግስታትም ካለተ ጋርም ግንኙነት ያላቸው ሌሎችም አዋጣው አገር ውስጥም ይሁን ከአገር ውጭ የሚታከመበት ሁኔታ ካለ ተመቻችቶ ህክምናውን ቢያገኝ። ስለዚህ ዋናው ጥያቄ ይሄ ነው። 17 18 አመት ሙሉ ባለበት ሆስፒታል ላይ ህክምና ሊያገኙ አልቻሉ። ምክንያቱም የሚመለከተው የስጋ ደዌን ህመም አለርት ሆስፒታል ስለሆነ ያ ሊሰጠን ስላልቻለ የሚመለከተው አካል ህክምና የሚያገኝበት መንገድ ፍለጋ ነው የመጣችሁት ማለት ነው። ስለዚህ እንግዲህ በመንግስት አካል ሆኖ አስፈጻሚ ሆን ፍርድ ቤት ያው ፍትህ ሳያገኝ ስለቀረ የት ሄዶ ነው መጠየቅ ያለበት እንደ ዜጋ? እዚህ ሀገር ውስጥ ፍርድ ቤት ያው ውሳኔዎችን በአብዛኛው ህግ ተርጓሚው ፍርድ ቤት ስለሆነ እሱ ያየውን እኛ አናይም በማለት ቢያንስ እንኳን በትብብር በቀና መለካከት ይህንን ህክምና እንዲያገኝ ቢያደርጉት ኖሮ ዋናው አላማው ህክምናውን ማግኘቱ ላይ ነው። በጣም እየተሰቃየ ነው። እርዱት ይሄን ለማለት ነው። ይሄ በ2000 አዲስ ዘመን ላይ የወጣ እሱን የተመለከተ ነው። ህክምና እንዲያላገኝ ተደርጊያለሁ ብሎ ከእንባ ጠባቂም ጋር በነበረው እንደዚሁ አቤቱታ አቅርቦ በጊዜው የነበረው የአለርት ሆስፒታል ሜዲካል ዳይሬክተር ዶክተር ተስፋዬ የተባሉ መታከም እንደሚችል በጠባቂ አካባቢ ያሉን በደብዳቤ በስልክም ኮሙኒኬት አድርገው ህክምናውን እንዲያገኝ እና ከባለሙያዎቹ ጋር እንዲያገናኘው ተደርጎ ነበር። ይሄ በ1997 ከዛ ጀምሮ ሰውየው ምንም መንፈት አላገኘም እኮ። እንደዚህ አሁን ይሄ አዲስ ዘመን የመንግስት ጋዜጣ ነው፣ ትኩረት ተሰጥቷል በመንግስት ሚዲያ። 2000 ማለት የዛሬ 5 አመት አካባቢ 15 አመት ሶ 15 አመት ምንም ለውጥ የለውም በቃ። ወይስ ገብተው ድጋሚ ኬዙ ሲሪየስ ኬዝ ነው መቆረጥ አለበት ተባሉ? ድጋሚ እዚ የግል ዶክተር በርኩ ተስፋ እዚ ላይ የሚለው ያረ 40 ማስረጃ የሚለው በየቦታው በየግለሰቦችና አረርተ ስመላለስ ነጭ ወረቀት ነው ይጀምወጣ እየፈለክ ታከም በየግል ዶክተር በየግል ሐኪም ቤቶች መድኃኒቶች እየፈለክ ታከም ዲዲ ስላሚረድ ብለዛንት ብለሲል የሚለው ከምና ላንተ አይሰጠኝ ያድናል እያሉ ይህንን የሚመለከታቸው አካላት አቶ መንግስቱ የስጋ ደዌ በጣም በከፍተኛ ደረጃ እየጎዳው ስለሆነ እስካሁን ድረስ እየለመነ ነው የሚታከመው፣ ልጆቹንም በዛ መንገድ ነው ያሳደገው። አሁን ግን በቀላሉ ለምንም እንትን ለመንቀሳቀስ አልቻለም። አንዳንዴ በጣም ትላንታው ነው የጤና ሚኒስቴር ቢሮ አካባቢ ሆነን ሊወድቅብኝ ነበር። እኔ አሁን እንደጋጣሚ አስተማሪ ነኝ፣ ረፍት ስለሆንኩኝ በቃ ሰባዊነት ተሰምቶኝ ነው ላግዘው ብዬ እንግዲህ የተወሰነ ጊዜ ከሱ ጋር እየተንቀሳቀስኩ ያለሁት እና በጣም አሞት ነበር። እንደጋጣሚ ያው ህገወጥ ትክክል ባልሆነም ለጊዜው ግን እንደ ማስታገሻ ብዬ ፓናዶል ገዝቼ በእሱን ወስዶ የተወሰነ ከቤቱ የደረሰው በዚህ መንገድ ነው ወደ ቤቱ የሸኘሁት ማለት ነው። እና ይህን የሚመለከታቸው አካላት ህክምና ተከልክያለሁ፣ እዚያም አለርት ሆስፒታል ላይም እሱ ምናልባት ግዴታ ካልተቆረጥክ የምትዩ ከሆነ እንደዚያ ሌላ ህክምና አልሰጠህም። ለምሳሌ ክኒን አለው፣ ክኒን የሚሰጥ ክኒን አለ አይደለ? እሱን ይውሰድ፣ ቢያንስ ያስታግስለታል፣ ህመሙን በጣም ይቀንስለታል። ይሄ እኔ ባለሙያ ባልሆንምና በእነሱ ሙያ ላይ ባልገባም ማለት ነው። አሁንም እሱ የመቆረጥ ፍላጎት የለውም።
بزي قدالي نورا لنا تيكو عالوين كنو كو يهي يمويا قدينو بكفتن يا درجة منم يمي دين بدرجة لاي درسوال بلو كاسونا كامنو يهنن كارغا قطو ما قررت نوع مفتيه بلو كاسوي لم دنو شمات تراتشو ولا عالوين اني ما قررت عالفا لقم ما قررت عالفا لقم موزيك انيانين ودفيت بسقادوي زوريا لعالم هزب لإتوبيا هزب متاجر من ناجر مفلجوا حساب عليني. سلزي غرين الدين ما قرط ألف لجم. إذا الصبح مي ما تشوف من قد. سهيد بقى تانك باك بود. مو ياوي سنة مقبل بطلع بس من قد. زاهد زاهد هي إن دزي ما تعمنا مسألوت. سلام يا كوت إن دزا يلو تعال ناب بس إن البونا كف تاني سنة البونا تقدر درسوا بطل. إن دوم كاس عمد إيكاس فلجا. إن دو فردي بيتي لما نجي هج كله ما تيجي يشل نبر. بتكل مفردي كله مالك بكفة تانية هني تها يلمنا يهقولوا وجه سكاس بيو إزاي هاجر ينورة منجس بعد بتهاجر هج بعد بتهاجر ينورة ما نم مالس ما يلا زيجا ما نم من بمنجس بيت يوم مصر بيت بس فتام يوم بيت بترجع يوم بيت بهج وجه ما كبابي أو في درس مكر بيت درسي دول قريش زكاة بيت بيجي مجرد شو هج منجستنا ميات عرو ميترجمو مي بارود ماشي يتيت كاغروتش مولوت فكادو لينو لوبوت اي حال بقى كاغروتش واتشي حسابين هم بزا لوتش ميديا واتش نجر لو لا ما كاف ميديا واتش نوم نجر مفلجو يلال سلازي موياوي سنم غار باتل عباس مالكو يالون غري هاجر فام كافتانيا واتشي ادرغا انتنا بجيت بجيتا كمتانكا ساكاسو اندو تينا مستر نو تاكو عمارلا بتجمعهم دمو كوج كتلا يوم انغستات كافريكام كوجم كاوروبا نا كاميركام كتشانا نا كراشام بمساسل تاغروج رداتا يمياغين تاكو عمنو بنز عالم لمستات معنو لمن دي نو بيتن يوم جيزي يهيد هكمنو همامو من لاي من درجة لاي اندي درسات ايك اوت عبر تاتوت عايزو بلوت يالا چون مدهانيت لمن دي نو ما يساتوت اهون لاي سو لكن دبا فيتو يلمنا يتنيون بوتا لاي وركو باكاچور دي بولوت لمنو لمن تاكم يمايچل بدرجة لاي درسوال هممم كبدوتال لمنقساقس مغبم اهون منم يتمغب ادلم سلازي باكاچو اندزي تاقورط اتاقورط بمير ياسفرارو تدبدبوا لمثال تينا قدم سيناغر سمتشوال ازيات تينا تقوام ሁለተኛ እንዳት ሄድ ብላ እንዴት ፌደራል ፖሊስ እንደ ደበደበችው ነው የሚናገረው ሰብሬ የምትባል ወረቀት ለሱ ሰጣው ሁለተኛ እዚያ አካባቢ እንዳት ሄድ ብላ እንደ ደበደበችው ነው የሚናገረው ይሄን ማድረግ sultaan አላት ወይ በየትኛው ከመንግስት በየትኛው ከፍተኛ የሆነ ሰባዊ መብት ጥሰት ነው እና ህክምናውን የሚያገኝበት መንገድ መንግስት ያመቻችለት ሌሎችም እዚህ ሀገር እንግዲህ እነሱ ባላቸው አቅም ማከም የማይችሉ ከሆነ ማክ እንዲታከም የሚፈልጉ ሰዎች በተለየ ግል ባላቶች እርዱት አሳክሙት አሁን ላይ በእንደዚህ ሰው እርዳታ ራሱ ወጭ ብሎ ጠይቆ ለመታከም ከባድ ስለሚሆን ህክምናውንም ረፍትም ስለሚያስፈልገው ባካቹ ተባባሩት ለማለት ነው ለመርዳት ነው እኔ የመጣሁት መልካም ጥሩ ነው ያው ምንም ነገር የስጋ ዘምድና ሳይኖር እንዲህ በሰባዊነት ያቀስከው ነው ጥሩ ነው ላንተም እናመሰግናለን እኛም እንደዚህጋ ግን ምናልባት ካንተ ጋር ከመጨረሴ በፊት እስቲ እንደው አቶ መንግስቱ ምን አይነት ሰው ናቸው ያላቸው ማህበራዊ ኑሮ ከሰዎች ጋር ያላቸው ሪሌሽንሺፕ አቶ መንግስቱን በቅርብ ጊዜ ነው ያወቅኩት እና በጣም መልካም ሰው ነው ባለው ማህበራዊ ግንኙነት መሳተፍ ይፈልጋል በመልካምም ይሁን እንደዚህ አዘንም በሚኖር ጊዜ መሳተፍ ይፈልጋል ነገር ግን እኔ እንደዚህ ጋር እንደማንኛውም ኢትዮጵያዊ ዜጋ የሚሰማኝ ስሜት ምንድነው ከራሱ ጋር ብቻ ሲታገል ማንንም ሰው ሳይረዳው በመቅረቱ የተነሳ ከፍተኛ የሆነ የስለንቦና ችግር ስለደረሰበት ወደፊትም ካሉት ማህበራዊ እንትኖች እንዳያሸሸው ፈራለሁኝ ከዚህ ውጪ ግን በጣም መልካም ሰው ነው እንደነገርኩሽ ሁለት ልጆች አሉት ልጆቹን ያሳደገ ነው አንዱ 10ኛ ስለኛ ክፍል ድረስ ተምሮ ራሱን ችሎ ያው የኖረ ነው አንደኛው ደግሞ አሁን የማትሪክ ተፈታኝ ነው በጣም ጎበዝ ተማሪ ልጅ አለው አሁን ዩኒቨርሲቲ ሲገባ ደግሞ ለሱ ነው እየተዘጋጀ ያለው ማለት ነው እንጂ ለራሱ ለጤናውም ቦታ አልሰጠም እና
በማህበራዊ ግንኙነቱም ያለው መልካምነት ቅንነቱ ደስ የሚል ሰው ነው። መልካም እንግዲህ አቶ መንግስቱ አሁን እርሶ ሙዚቃ ነኝ ብለዋል። ከህመሜ ድኜ አገግሜ በሙዚቃ ሌሎች የስጋ ደዌ ህመምተኞች እንዳይፈጠሩ የስጋ ደዌ ህመምተኛም የተከሰተባቸው ግንዛቤ እንዲኖራቸው አደርጋለሁ ብለዋልና እስቲ እንደው ያንን ነገር አሳዩን እስቲ። በምን አይነት መልኩ ነው? በግጥም ነው እንደቀደሙ ወይስ የዘፈኑ ነው? እንዴት ነው ያሰቡት? ያው እኔ እንግዲህ እንደቀደሙ አይነት ነው። አሁን ምሳሌ አየር በሰማይ ሲንደቀደቅ፣ ታንኮ በመሬት ሲንደቀደቅ፣ አየር በሰማይ ሲብለቀለቅ መንግስት ነበረ የውጊያው ዕለት ማለት እንግዲህ እኔ ህፃን ዘማች ነኝ እና ማንኛውም ሰው መታከም ታልቻለ ይህንን በፍከራ የሚወለዱ ልጆች በሙዚቃም ከጊዜ ብዛት ተሰጦኝ አጠናቀቄ አመጣለሁ የሚለውን ነው። ስለዚህ ዘፈንላች በዘፈን ነው ያሰቡት? በዘፈንም በፍከራም ያንጎራጉሩ ነበር? አዎ እንግዲህ ሰው ማይታከም በዜግነቱ ተሆነ ምጅምርም ነገር ያለው አመራሽ ነበርኩ በዜግነቱ መኖር በዜግነቱ መታከም የማይችል ተሆነ የግድ የሙዚቃ አይነት መማር ያስፈልጋል። እስቲ ለምሳሌ በምን መልኩ ነው ያሰሙት? እስቲ ትንሽ ንገሩት። ለምን ሰዎችም ሲሰሙ በቀኝ ሰው በርግጥም ያስፈልጉናል ብለው በደንብ እንዲረዱት እስቲ እንዴት ነው ያሰቡት? ያሰብኩት እንፋቀር ብዬ እንዋደድ ብዬ እኔ ስናገር የሰበሩ ዳኛ አይሆንም ብሏል። እነ እንቁላል ጥብሱ እነ ስጋ ጥብሱ እነ ይኋትማ በገደል የገቡ እላለሁ። ገሎ በመጣ ስትልና ስትለኝና ገሎ በስ በመጣ ስትልና ሙቶስ በመጣ ስትልና መንግስት ማረከ በልጅነቱ መንግስት አንዱ አለም የሚለውን ያን ሁላ በሌላ ጊዜ አጠናቅቃለሁ። በራሶ ግጥም ነው ስም ነው ግጥሙም የተገጠመው? በግጥምም በሙዚቃም ሌላ ጊዜ ቀን ተሰጥቶ ያጠናቅቃል። እሺ እንግዲህ ያው እግዚአብሔር መልካሙን ነገር ያምጣልዎ እንላለን። እኛም ታክመው ሙሉ ጤናው ተመልሶ እንግዲህ ያሰቡት ነገር ሁሉ እንዲፈጸም እኔ ምኞቴ ነው። እንደ ዝግጅት ክፍላችን በመጨረሻ እንደው ይሄ ነገር ሳይተላለፍልኝ እንዳይቀር 18 አመት ሙሉ የለፋውበት ነገር እሺ እንደው እችን ሳልናገር እችኛዋ ቆጨችኝ እንዳይሉ ምን የሚሉት ነገር? እኔ መንግስቱ አንዱ አለም በካችሁ መላው ዓለም የሆናችሁ ኢትዮጵያ በሙሉ የሆናችሁ 12 መንግስታት ውጭ ሀገር የሆናችሁ በመላው ዓለም በዓለም መድኃኒት ስም እኔ እርዳታ እርዱኝ። እኔ ተጎድቻለሁ። 17 አመት 18 አመት ስሰቃይ ቆይቻለሁ። ይሄ በሽታ አይናችንን ንብ እንደምትበላን እንደዚያ ስብርብር እያረገ አከላቴ ሁላ ድንዝዝ እያረገ እንደ ሽንት ቤት እየሸተተ እየቆሰለ እየነደድኩኝ እሳት እየበላኝ ኖር ያለሁ እና መላው ዓለም ብዙ የነፍስ ሰው የሚውል አለ። ዛሬም የደዌ ታካሚዎች በቤተ ክርስቲያን ነው የምትኖር እንጂ መንግስት ያከማቸው ነገር የሉም እና በመላው ዓለም ጋዜጠኞችም ይሄን ነገር ተከታትላችሁ ባካችሁ ልታክም መንግስት ኃላፊነቱን ተቀብሎ የሚያሳክም የተሆነም እፈልጋለሁ። እኔ አለመቆረጥ ያድናል፣ ዛሬም ቢሰጠኝ ያድናል ብያለሁ እና ባካችሁን ይሄ ነገር እኔ እድናለሁ በቀረ የሁቴን አሳልፋለሁ እንጂ አልቆረጥም፣ መጨረሻ ብዬ አልቆረጥም እና እርዱኝ። እኔ እንዴት 97 የተወሰነ ውሳኔ እስከ ዛሬ የቆየ በግል ዶክተሮች አንዳንድ ፍሬ ስወስድ ይሄ በሽታ እንደ ሽንት ቤት የቆሰለው ምጥግ ብሎ ይድናል፣ ገንዘቡን ደግሞ ሳጣ እንደገና በሽታው ይነሳል። እኔ አለመቆረጥ ስፈልግ ወይስም ዘመቻ ሂጄ እኔ ህይወቴን አሳልፋለሁ እንጂ ምንም በምንም ታምር ዛሬም አልቆረጥም እና እርዱኝ። እናንተም ይሳትም ሆነ ማንኛውም አህዱም ጋዜጠኛ የሆናችሁ እናት አባት ብትሆኑ በነፍስ ይደርሳችኋልና እናንተ ተባብራችሁ ታስራ ሁለት መንግስታት ተመላው የዓለም እርዳታ ጠይቁልኝ የሚለውን አስቀምጫለሁ። እኔ በአክብሮት አመሰግናለሁ። ውድ የአምር ሚዲያ ቤተሰቦቻችን እንግዲህ ከአቶ መንግስቱ አንዱ አለም ጋር የነበረን ቆይታ ይህንን ይመስል ነበረ። እንግዲህ የአቶ መንግስቱ ታሪክ በተለይ ደግሞ ያየነው የእግራቸው ህመም እጅግ በጣም ልብ ይነካል።
እንግዲህ ተመልካቾቻችን ከስር በመናስቀምጣው የባንክ አካውንታቸው የቻላችሁትን ማሳከም ፈልጋለሁ የምትሉ ከሆነ ህክምናውን እንዲያገኙ በታደርጉ ወይም በተለያየ ነገር እሳቸው ማገዝ ፈልጋለሁ ካላችሁ ከስር በሚታየው የባንክ አካውንት ቁጥራቸው ተጨማሪ ስልክ ቁጥራቸው ማለ በመደወል እሳቸው ማግኘት ይችላሉ። ከኛ ጋር ስለነበራችሁ ግን እጅግ አድርገን እናመሰግናለን። በቀጣይ በሌላ እንግዳን እንጠብቃችኋለን። ሰላም ሁኑ።